ጌታ ይባረክ ዘዳግም ምራፍ ስምንት በተለይ ቁጥር ስድስት ላይ ያለውን ቃል ነው የምፈልገው ዘዳግም ምራፍ ስምንት ቁጥር ስድስት ምን ይላል በመንገዱም እንድትሄድ እርሱንም እንድትፈራ የአምላክህን የእግዚአብሔርን ትእዛዝ ጠብቅ ይላል በመንገዱም እንድትሄድ እርሱንም እንድትፈራ የአምላክን የእግዚአብሔርን ትእዛዝ ጠብቅ ይላል ዘዳግም ምዕራፍ 8 ቁጥር ስድስት እንግዲህ ባለፉት ሁለት ሳምንታት ያየነው መንገዱ የኔ ምርጫ አልነበረም በሚል ነው ዛሬም እሱ የምናይ ይሆናል ቀጣዩን ክፍል ማለት ነው እንደ አማኝ እንግዲህ እግዚአብሔር በራሱ መንገድ ነው የሚመራን ብለናል ይህን በእውቀት ደረጃ የምናውቀው ብንሆን እንኳን በህይወት ሲተረጎም ግን ቻሌንጅ ሲሆንብን ይታያል በቃ ስንገዳደር በእግዚአብሔር መንገድ ውስጥ መሄድ ሲያቅተን የምናይበት ጊዜ ብዙ ነው ግን እውነታው ይሄ ነው አንዳንድ ጊዜ ስላወቅ ነውም ስላላወቅ ነውም የማይቀየር ነገር አለ ብናቀውም አይቀየርም ባናቀውም ከዚህ በፊትም እናንሳው ነገር አለ የተፈጥሮ ህጎች ለምሳሌ ሞት ሞት በጣም የሚፈራም ሰው ሞት በጣም ይደፍርም ሰው ሞት እንዳለ ለማወቅ የማይፈልግም ሰው አይቀርለትም ገባቸዋል በቃ ይሄ ናራል ሎ የተፈጥሮ ህግ ነው እግዚአብሔር በሰዎች ላይ ያስቀመጠው ነው እና እንደሱ ነው አንዳንዴም የሆነ ነገር ውስጥ ጆይን እናደረግና እዛ የገባንበትን ህብረት ትክክለኛው መረጃ ከሌለን ግራ የምንጋባ ነው ምንሆኑ ታውቃላችሁ የሆነ እድር ውስጥ እንኳን ሄዳችሁ ብትገቡ በትክክል ህጋቸውን ካላወቃችሁ ችግር ነው የምትፈጥሩት እንዴ ለምንድ ነው እንዲህ እያላችሁ እየተነሳችሁ በየደቂቃው ልትናገሩ ትችላላችሁ የሰጧችሁ መመሪያ በትክክል ስትከተሉ ግን አብሮ መፍሰስ ይቻላል በእግዚአብሔርን ቤት እንዲሁ ነው እግዚአብሔርን ስንከተል ማወቅ ያለብን ነገሮች አሉ እነሱን ነው እንግዲህ ከባለፈው ሳምንት ጀምሮ እያየን የነበረው በዚህ ውስጥ ስለ መንገዱ ማወቅ ያለብን ነገሮች ብለን ያየነው በአንደኛ ደረጃ መንገዱን የሚመርጠው እግዚአብሔር ነው የሚል ነበረ ቅድም አንስቸዋሉ ይሄ ቀላል ነገር እንዳይመስላችሁ አይምሮ ላለው ሰው ቀላል አይደለም አይምሮ ላለው ሰው እግዚአብሔር በመረጠው መንገድ መሄድ የሚያስከፍለው ዋጋ ወይም በእግዚአብሔር ላይ ቶታል የሆነ ሰሬንደር ወይም ይሄ ሙሉ ለሙሉ መሰጠት ከሌለን ትግል ነው የሚሆኑ ብለናል በሁለተኛ ደረጃ በመንገድ ውስጥ ትምህርት አለ ብለናል እግዚአብሔር በመንገድ ሄዱ ሲል ዝም ብሎ የሚሰጠው ትምህርት አለ እለት በእለት በዛ መንገድ ውስጥ የማይመቼ ህይወት መንገድ ሁሉ አይተናል በእግዚአብሔር ግን ይታወቃል ይገርማቸዋል አንዳንዱኛ ቀን ዱብድ አይመሰልን በሆነ በሆነ ነገር ተቀነባብሮኛ ጋር የመጣ አይመሰልን በጣም ያበሳጨን ህይወታችንን እንቅልፍ የነሳ ሌሊቱን ጣራ እያስቆጠረ ያሳደረን ነገር ትምህርት ሰቶን እንዲያልፍ በእግዚአብሔር ፕሮግራም ውስጥ የህይወትሽ መጽሐፍ ሲነበብ ምዕራፍ ስንት ላይ እንዳለ አይታወቅም እንጂ አለ አለ በህይወትህ መጽሐፍ ላይ ለምን ይህ አዳማዊ ተፈጥሮ ከእናትና ከአባታችን የተወለድንበት ተፈጥሮ ዝም ብሎ እሱ ሰተት ብሎ ሊገባ አይችልም መቀረጽ አለበት መገራት አለበት መማር አለበት አዲሱን ህይወት መምሰል አለበት ለዚህ ነው በሶስተኛ ደረጃ እየጨመረ መሄድ ክብር አለው ብለናል ትግል ቢኖረው ፈተና ቢኖረው ግን አንድ የምናውቀው እውነት ክብር እየጨመረ የሚሄድ በእግዚአብሔር መንገድ ውስጥ አለ አራተኛ መንገዱ ጠባብና ለስጋ የማይመች ነው ብለናል ስጋ ሊያስደስት አይደለም መንገዱ እግዚአብሔርን እንድናከብርበት የተዘጋጀ መንገድ ነው ስለዚህ አንዳንዴ ለስጋ ይመጭ አረንዳውም አንዳንዴ አደለም ብዙ ጊዜ ለስጋ ይመጭ ለምን የገባንበት ህይወት እግዚአብሔርን የምናከብርበት ህይወት እንጂ ለስጋችን ደስታና እና የምናመጣበት ህይወት አይደለም ይሄንን መገንዘብ ያስፈልጋል በአምስተኛ ደረጃ ደግሞ ባለፈው ያየነው ጌታ ኢየሱስ በዚህ መንገድ በመሄድ ምሳሌ ትቶልን አልፏል ብለናል ሄዶበታል እኔ ደስ የሚለኝ ጌታ ምንም ነገር አርጉ ሲል እሱ ሳያረገዋል አድርጎ አሳይቶ ሮል ሞዴል ሆኖ ነው ሂዱ የሚለው ስድስተኛ ከሰው መንገድ ጋር አይስማማም ብለናል ይሄ መንገድ ሰማይ ከምድር ከፍ እንደሚል መንገዴ ከመንገዳችሁ ሀሳቤ ከሀሳባችሁ እንዱ ከፍ ያለ ነው አለ ጌታ እና የተራራቅ ነው ስለዚህ ሰው ለማስደሰት ስንነሳ ከዚህ መንገድ እንወጣለን ማለት ነው እና እግዚአብሔርን እያከበርን በዚያ መቀጠል እንዳለብን አይተናል ሰባተኛ መንገዱ የጽድቅ መንገድ ነው የሚል አይተን ነበረ የጽድቅ ነው በቃ ጋር ንክክ የለውም እና እግዚአብሔርን እስከተከተልን ድረስ በጽድቅ መንገድ መሄድ አለብን ስምንተኛ በመንገዱ ውስጥ ጥበቃ አለ ብለናል በቃ የመጨረሻ ሴፍ ዞን በእግዚአብሔር መንግስት ውስጥ በእግዚአብሔር መንገድ ውስጥ መሆን ነው ኢየሱስ የተባረከ ይሁን እሺ ዛሬ የምናየው ዘጠነኛ ነጥብ በመንገዱ ውስጥ ምሪት አለ የሚል ነው በመንገዱ ውስጥ ምሪት አለ እግዚአብሔር በዚህ መንገድ ሂዱ ሲል ዝም ብሎ ሂዱ እናንተ አደለም ያለው ከፊት እየሄደ ነው የመራን ሃሌሉያ በተለይ ሁሌም ደስ የሚለኝ ያው መቼም እግዚአብሔር ቃል ሁሉም ደስ ይላል ግን የበለጠ ልቤን የሚነካኝ ዘዳግም 32 ቁጥር 10 ላይ ያለው ቃል ነው ስለ ምሪት ሳስብ እንደዚህ ይላል በምድረ በዳ በጥማት የነፋስም ጮኸት በሞላበት ውድማ አገኘው ከበበው ተጠነቀቀለት እንደ አይን ብሌ ጠበቀው ንስር ጫጩቶቹን እንደሚያወጣ እነርሱም ላይ እንደሚሰፍ ክንፎቹ ዘርግቶ ወሰዳቸው በክንፎቹም አዘላቸው እግዚአብሔር ብቻውን መራው ከእርሱ ጋር ሌላ አምላክ አልነበረም በምድር ከፍታ ላይ አወጣው ይላል ሃሌሉያ የት እንደተገኘ ወዴት እንደወሰደው እንዴት እንደወሰደው ይናገራል ያበበ ተጠነቀቀለት በምድረ በዳ ጨው ባለ በረሃ አገኘው ይላል ስለ እስራኤል ሲናገር ከዛ በኋላ ንስር በክንፎቹ ጫጭቶቹን እንደሚወስድ ወሰዳቸው አዘላቸው ይላል ተሸከማቸው ይልና በክንፎቹ አዘላቸው ወሰዳቸው ብሎ እግዚአብሔር ብቻውን መራው ከእርሱ በቀር ሌላ አምላክ አልነበረም ከእርሱ ጋር ሌላ አጋዥ የሆነ መሪ አልነበረም ብቻውን መራ ይላል እግዚአብሔር ይመራል ሃሌሉያ የተከተልሸው አምላክ የሚመራ አምላክ ነው መውጫ አለው አንድ ሚስጥር ልንገራችሁ እግዚአብሔር ማንም የተበላሸ ነገር እንዲያደርግ አይፈልግም አይደለም ኃጢአት እንዲያደርግ እግዚአብሔር አይፈልግም ይሄ ምንም ጥያቄ የለው ግን በተበላሸ ኑሮ ውስጥ ላሉ እንኳን የምስራች አለኝ በተበላሸ ሁኔታ ውስጥ ገብታችሁ ቢሆን አበላሽታችሁ ቢሆን የማይገባ ቅርቃር ውስጥ ገብታችሁ ቢሆን የተሰበረ ድልድይ ነው የእኔ ህይወት የምትሉ ብትኖሩ የምስራች ልናንተ አለኝ እግዚአብሔር ከዚያም መውጫ አለው ወደ እርሱ እስከመጣችሁ ድረስ የሰራዊት ጌታ እግዚአብሔር እንደፈለጋት አይልም የእጇን ያገኘችው አይልም እግዚአብሔር ካለሽበት ጨካኝ አምላክ አይደለም ዝም አይልሽም ያወጣል እስቲ አሜን በሉ ለዚህ ያወጣል እግዚአብሔር ነዋ ስለ እኔ አይደለም ማውራው ወይ ስለ አንቺ አይደለም ማውራው የሰራውት ጌታ እግዚአብሔር ነው አንደኛ ቆሮንቶስ ምዕራፍ 10 ከቁጥር ሁለት ጀምሮ ምን ይላል እንደ እንደቆመ ቢመስለው እንዳይወድቅ ይጠንቀቅ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ትታገሱም ዘንድ እንዲቻላችሁ ከፈተናው ጋር መውጫውን ደግሞ ያደርጋል ይላል ሃሌሉያ ምን እንደሚል ንገር ይሄን ቃል ቆም ያለው ብለህ እንዳትፎክር በወደቁ ሰዎች ላይ ለመፍረድ አትቸኩል አንተ ራስ ተጠንቀቅ ጥንቃቄ ካላረክ ነገ የነሱን ትደግማለህ ነው የሚለው ከዛ በኋላ እንዲህ ያለ በፈተና ውስጥ ስታልፍ በመጀመሪያ ደረጃ እግዚአብሔር ፈተናው ከሚገባ በላይ እንዲሆን አይፈቅድም ሰይጣን ፈተና ይዞ ሲመጣ ለልጄ አይመጥንም ብሎ ይከለክለዋል በመጠን ሲሆን ነው የሚፈቅደው ከዛ በኋላ ግን በፈተናው ብትወድቅ ወይም ያልተገባ ነገር ውስጥ ብትገባ እና ጭንቁ ውስጥ ብትሆን ወደ እርሱ ጩ ጾም ጸሎት ግባና አባቴ ና የተበላሸ ነገር ውስጥ ገብቻለሁ አውጣኝ በለው መውጫ ያደርጋል ሃሌሉያ እንደተቆለፈብህ አይተውህም ይሄ ነው አምላኬ ይሄን ስል ኦፍኮርስ በጣም እንደምትረዱኛ ቃለው የተበላሸ ነገር ሁሉ ጊዜም የሚያስከፍለው ዋጋ አለ ባለፈ ስለ ዘር ተመረናል ግን እግዚአብሔር መውጫ እንዳለው ግን ለማሳየት ነው ያው እያንዳንዱን ነገር በኮንቴክስቱ ስለምንናገር ነው ኢየሱስ የተባረከ ይሁን እግዚአብሔር ይመራል መቼም ከዚህ በፊትም አስተምር ያለው በደመናው ምሪት መጓዝ የሚል መጽሐፍ ቅዱስን ሳነብ ወይም ሳጠና ከሚገርሙኝ የመጽሐፍ ቅዱስ ክፍሎች ይሄ የእስራኤል ምድረ በዳ ጉዞ አንዱ በጣም ሁሉ የሚያስደንቀኝ ነው መጽሐፉ ምን ይላል እዛ ዘጣት 13ስትን ስታነቡ ቀን በደመና አምድ ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ ይላል ቀን የደመና አምድ ሌሊትም የእሳት አምድ ከቶ ከፊታቸው ፈቀቅ አላለም ነበር ይልና ደመናው ሲያርፍ እነሱ ያርፉ ነበር አንድ ቀንም ቢሆን አንድ ሳምንትም ቢሆን ወርም ቢሆን ደመናው ካረፈ ሁሉም ያርፋሉ ይላል ደመናው ሲነሳ ሁሉም ይነሳሉ ጉዞ ሲጀምር ይሄዳል ምሬት ማለት ይሄ ምን ገባኝ በጣም አንተ ደክሞ በቃ ዛሬ ብቻ አርፌ ብለህ መናሰት ለቅም ይሆናል ወይ የሆነ ቦታ ደርሰ ስትመጣ ደክሞ ለቁጭ ስትል ደመናው ብድግ ካለ ያንተ ድካም ምንም ኢንት የሚወስድል የለም ተነስ ነው ምትባል ደመናው ተነስቷል መነሳት ነው ደመናው እየሄደ ከሆነ ደመናው ሲያርፍ ደግሞ አንተ በጣም ኤነርጂ አለን ተነሱ እንጂ እንሂድ ምናም ማለት ደመናው ከተቀመጠ ትቀመጣለ ወገኖቼ በእግዚአብሔር መንፈስ መመራ ይሄ ነው አንዳንዴ በህይወታችን ነገሮች ስክትክትክት ብለው በቃለቅ ማን ሊከለክልኝ ይችላል ይሄ ስትል በምሪት መንፈስ ቅዱስ በውስጥ ነው ካለ መቀመጥ ነው ያለብህ አሜን ይባላል ወይ ለዚህ ደግሞ ነገሩ በልሽት ሲጥቶ ነው እንኳን ለጉዞ ከቤት ለመውጣት በሚያስፈራ ሰዓት ተነስ ሂድ ካለ መሄር ያለብህ ለምን የሚመራህ የሰራዊት ጌታ እግዚአብሔር ነው በሱ ምሪት ውስጥ ኪሳራ የለም ሀሌሉያ። እግዚአብሔር ይመራል በመንገድ ውስጥ ከሆንክ ነው የሚመራ ይመራል ስለ ምሬት ስናስብ ቅድም እንዳሁም ሲዘመር በጣም ይገርመኝ ነበረ እታችን መቅዲም ትነካካው ነበር እረኛው እረኛው ድምፄን ይሰማሉ አላል ዮሐንስ አስር ላይ ይከተሉኛል ይላል ምሬት እኮ ነው ሌላ ነገር እኳ ምሬት ነው እኔን ሰምተው ይከተሉኛል ተራራ እረኛው ከወጣ በጉ የመውጣት ኃላፊነትና ግዴታ አለበት በግ ይሄ የአይኪው እንትን ሲመዘን አሉ የማሰብ ችሎታው 0.001 ነው ምናምን ነው አሉ ምንም በቃ እሱ ተገላግሏል አንደኛውን ገባ እንደዛ የሰው ልጅ ይሄ ስንት ነገር የሰራ አይምሮ እንደ በግ ተነዳስትለው ይሄዳሉ ወይ ነው ጥያቄው አሁን ትግል የሚፈጥርብ በዚህ ጋና ኒር ጌታ ሂሳብ ጻራ አራ ነገርማ እንዴት ይሆናል ውሃ ሰው ያዘምጣል በለ ሂሳብ ተነግሯለ ለጌታ መከታለይ እንዴት አድገኛ እንደሆነ ለዚህ ነው አምሮሁን አስቀንጠህ ነው እግዚአብሔር መከተል በእምነት የተባለው ለዚህ ነው አይ በእምነት መከተልና በእውቀት መከተል ። አንደዱ እግዚአብሔርን የተከተሉ ሰዎች በእምነት የተከተሉ ናቸው ስለ ሁሌም ድሮ የሰማኋት አንድ ታሪክ ነበረች እና እሷነች የምትመጣልኝ ብዙዎቻችሁ ታቋት ይሆናል አንድ ሰው ተራራ እየወጣ ድንገት አዳለጠ አሉ ማውንቴን ትልቅ ተራራ ላይ እየወጣ ነው ከዛ እንደምንም እንዲህ ሲል የዛፍ ስር የያዘ የዛፍ ስር ያዘና አረ ሰው ሆይ አለ ሆይ አረ ልፕ ብሎ ቢጮ የሚሰማወጥ ከዛ ድንገት ድምፅ ከሰማይ መጣና ልጄ እኔ እንደማድን ታምናለ አለው አረ ጌታ ሆይ እንዲ አንተንማ እንዴት አላምንም በደንብ አርጌ ነው ማምኖ አዎ ታድነኛለ ሲል እንግዳው ስሩን ልቀቀው ወደ ወደታች ሲያይ ከወደቀ አጥንቱም አይተርፍም ገባ ጌታ ሲያየው ወደ አንድ ኪሎ ሜትር ምናምን ላይ ነው ያለው እና ማ እንደሆነ ሁሉ አይታወቀም ከወደቀ ማለት ነው በኋላ ለሬሳው ራሱ ተገኝቶ ማነው ቢባል አይታወቅም ሊፈጭ ጌታ ሆ ከዛ አድነህ አለው ልቀቀው ሲለው ሌላ ሰው የለም ወይም ያድነኝ ብሎ በጮ ጀመር አሉ ገባ አይምሮ አላ ሁበእግዚአብሔር ላይ መደገፍ ይሄ ነው እንዴት አሁን አንዳንዴ ዘንብለው ወርሺፕ ስናደርግ ምናምን በጣም አማኞች የሆን ይመስለናል አማኝ ማለት ቻሌንጅ ሲመጣ መቆም ነው ለዛ ነገር የእውቀት ምላሽ ሳይሆን የእምነት ምላሽ መስጠት መቻል ኢየሱስ የተባረ ስለዚህ በህወት በእግዚአብሔር መንገድ እስካሄድክ ድረስ ቻሌንጆች አሉ ነገር ግን ምሪት የሚሰጥህ እግዚአብሔር ካንተጋራ ነው ደስ ይበልህ እንድቀላል እንደ ሌሎች በምድር ላይ ያሉ ታላላቅ መሪዎች ዋስ ኔክስት ብትላቸው አያቁም ግን ይመራሉ ቀጥሎም እንደሚሆን እያወቁ ለሚመሩት የሚመሩት በእውቀት በልምድ በችሎታ በምናምን አቀናብረው በካውንስለሮች አብረው ባሉ ነገስታ ነው የሚመሩት እግዚአብሔር ግን ቀጥሎ የሚሆነውን የሚያውቅ መሪ ነው የሚመራ ሃሌሉያ ኢቭን ተበላሽቶ ቢሆን ሊያስተካክለው የሚችል መሪ ነው ደስ ይበልህ በመንገድ ውስጥ ምሪት አለ ዘዳግም 31 ቁጥር 8 ላይ በፊት የሚሄድ እርሱ እግዚአብሔር ነው ካንተ ጋር ይሆናል ይላል አይጥልህም አይተውህም ይል። ዘዳግም 31 ቁጥር 8 በፊትም ይሄድ ይላል እርሱ ነው አይጥልህም አይተውህም ይላል ይው ይሄ ቀን በደመና ሌሊት በሰዓት አምድ የሚለው ሀሳብ ለምንድን ነው ብላችሁ አስባችሁ ይሄ አምድ የሚለው ቃለ ራሱ ይሄ የለትተለት ቋንቋችን አይደለም ወይም በየጊዜው የምንጠቀምበት የአማርኛ ቃል አይደለም አይደል አምድ የሚለው ፒላር ነው የሚለው በእንግሊዝኛ ይሄ ወፍሯም የሆነ በጣም ትልቅ ግንድ እንግዲህ ግንድ ልንለው አንችልም በጣም ትልቅ የሆነ ውፍራም ሰርክል የሆነ እስከ ሰማይ የደረሰ ደመና ነው የሚሄደው እና እስራኤልን በሙሉ በሱ ያጠላል ጥላ የሚሰጣቸው ነው። ምክንያቱም ሳራ ዴዘርት በዓለም ላይ ትልቁ ሙቀት የተመዘገበው እዛ ነው ታውቃላችሁ 58 ዲግሪ ሴልሽስ ነው 58 የሰው ልጅ ሊያልፍበት አይችልም መጽሐፉ ሲናገር በነቢያት መጽሐፍ በኤርሚያስ ላይ እንደዚህ ተብሏል ማንም በማያልፍበት ማንም በማይቀመጥበት ምድረ በዳ መራ ይላል እባብና ግንጥ ባለበት ነው የሚለው ማንም በማያልፍበት ምድረ በዳ ነው የመራው ለምን ካልከኝ ው እዛ በረሃ ውስጥ ቁጭ አርጎ ሰው ቢሄድ ተተወሰነ ሰዓት በኋላ ጠበ ብለ ነው ሞ ዝም ብለ ማለት ነው ምንም ነገር ሳት ሂድ ብትባል ልትሄድበት ምትችለው ምድረ በዳ አደለም ስለዚህ ምን አረገ እግዚአብሔር አምድ ደመና መጣና ጋረዳቸው የፀሐዩ ሀሩር አያገኛቸውም ማለት ነው ሀሌሉያ ከልሏቸዋል ደግሞ ልክ ሲመሽ የእሳት ምድ ያው ራሱ ደምነው ተቀይሮ እሳት ይሆናል ወይም የእሳት ምድ ደግሞ ይቆማል እሱ ደግሞ ምንድን ነው ካልከኝ ማታ በራ ውስጥ መሄድ ከባድ ነው አድገኛ ዊንድ አለ ንፋስ አለ ከዛ ውጪ እባብ አለ ጊንጥ አለ አራዊት አለ በረሃ ውስጥ እሳት ግን አይቶ የሚቆም የለም አየ ያባራቸዋል ደግሞ ምን ይላል መሰለ መጽሐፍ ቅዱስ መንገድ ሊያሳያቸው ይላል እሳቱ አላማው ምሬት ነው ብርሃን ያሳይ ገደል እንዳትገባ ይልል በብርሃኑ ምክንያት ደግሞ ፈቅ ስትል ከሆነ ድንጋይ እንቅፋት እንዳይመታ ምንም ነገር እንዳይነካ እሳቱ አለ ይመራሃል ነው የሚለው በህይወት መንገድ ላይ እሱን ለመስማት ያለ ንቃት ይወስነዋል እንጂ እግዚአብሔር ይናገራል አሜን ትላላችሁ ወይ እሱ ሳይናገር ቀርቶ አያውቅ እግዚአብሔር ይናገራል ው መዝሙር 19 ቁጥር 15 ላይ በጣም የምናውቀው ቃል ምንድን ነው የሚለው ህግህ ለግሬ መብራት ለመንገዴ ደግሞ ብርሃን ነው ይላል ምሬት ነው ህግህ ለእግሬ መብራት ነው ይላል ለመንገ ደግሞ ብርሃን እግሬ ላይ ባውዛ መብራት ገጥም ያለው ነው ሄድ እንቅፋታ ያለው ይላል ቢሆና ያለው እሾህ ላይ ያልወጣም መንገዴን በቃልህ ምክንያት ይላል መጽሐፉ በሌላ ወይም ዓለማውያን እግዚአብሔር የማያውቁ ሰዎች ግን ዝም ብለው በጨለማ እንዴት አስደንጋጭ እንደሆነ ተመልከት በጨለማ የሚኖር ሰው በህይወቱ ምን እንደሚሆን አያውቅ ድንገት ሞት መጥቶ ይወስደዋል ድንገት በህይወቱ ኤክስፔክት ያላደረገው ነገር ያገኘዋል አንቺና አንተ ግን በምሬት ስለምንወጣ እግዚአብሔር ህይወታችንን ይቆጣጠራል እግዚአብሔር አምላክ የተመሰገነ ይሁን በተለይ ምሬት ሲነሳ እንግዲህ ብዙ ጊዜ አብርሃምን እናነሳለን ዕብራውያን 11 8 ላይ የዕብራውያን ጻፊ ሲነግረን ትንሽ ለየት ያለች አንድ አጠቃቀም ተጠቅመዋል ምዕራፍ 12 ላይ ዘፍጥረት ከአባት ቤት ከአገር ከዘመዶች ውጣለው ነው የሚለው እዚህ ጋ ግን ምን ብሎ ይነግረናል የዕብራውያን ጻፊ ምዕራፍ 11 ቁጥር 8 ዕብራውያን ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ወዴት እንደሚሄድ ሳውቆጣ ይላል እንዴት ያለ እምነት ነው ባክ ወዴት እንደሚሄድ ሳቅ አብርሃም ድንቅ እምነት የነበረው ሰው ነው ወዴት እንደሚሄድ ሳውቅ እግዚአብሔርን አምኖ እግዚአብሔር ግን መራው በህይወቱ መሄድ በሚገባበት የህይወት አቅጣጫ እስከ መጨረሻው ድረስ ሲመራው በቃል ውስጥ እናያለን ይሁላችሁ ትልቁ ትግል ቅድም እንዳልኩት ካይምሮጋ ነው እኛ በልምድ የምናውቀው እውቀታል ከሰዎች የሰማ ነው ስኬት የሚመስለው የተሻለ ነው የሚባለውን ቤት ጋር መሄድ እንዳለብን እኛ እናውቃለን የተወሰነ እውቀት አለ አሁን ከእግዚአብሔር ጋር ትግል የሚሆነው እግዚአብሔር በሌላ አቅጣጫ ሄድ ሲልን ነው ያንን እውቀት እያወቅ በዛ ሂድ ካለ እሰየው አንተ የምትፈልገው እሱ ነው አብረን እንሄዳለን ይባላል እሱ ግን ምን ይላል አንተ ያልጠበቀው ሌላ ወይ ሂድ ይላል ይሄ ላልተሰጠ አማኝ ከባድ ትግል ይሆናል አገር ቤት እያለው አንድ በጣም ቤስት ፍሬንዴ ነበር አብረን ነው የምናገለግለው ነበረ እና በጣም ከሌሎች ሰዎች ይልቅ ውጭ ሀገር መሄድ ይፈልግ ነበር በፊት ማለት በቃ አንድም ጓደኛችን እንደሱም ይፈልግ የለም እሱ በጣም በቃ ውጭ ሄዳለው ዛ የማገለግለው እንደዚህ ይላል ከዛ ፕሮሰስም ዝም ብሎ በቃ ዲቪውንም ይሞላል ብቻ የሆነ ነገር ያደርጋል አላ አደለ በዛ ውስጥም እንግዲህ ምሪቱ ተመጣ ብሎ ነው ከዛ ዲቪው መጣ ዲቪው መጣለት ሞላው በቃ እንትን ለ ዲቪው መጣ አለ አረ ኦኬ እና እንዴት ነው በቃ አገለግላል ነው ጌታና ከዛ በስንተኛው ቀን ህልማየ ህልማየ ልጁ ደግሞ የሆነ ጥሩ መሰጠት ነገር አለ ይጸልያል ጥሩ ከጌታ ጋር ጥሩ ግንኙነት ያለው ልጅ ነው ከዛ ህልማ በማግስቱ መጥቶ ምን ነው አረብ ዛሬ የሚከብድ ነገር ያየሁት እኔ ለሰው ምን ብያወረዋሉ አለ ምንድነው ነው አልኩት ቤት ውስጥ ባዶ ቤት ውስጥ ሆኜ አውጣኝ ስል ነው ያየሁት አለ ባዶ ነው አለ ትልቅ አደሮች እወጣለሁ በቃኝ እኔ እዚህ ባዶ ውስጥ ቤት ውስጥ እያልኩ ወደ በሩ ስመጣ ድንገት ጌታ ራሱ መቶ? በር ላይ ቆሟላል ልወጣ ነው ስለው ተመለስ እያለ ይመልሰኛላል እኔ መውጣ ትፈልጋሉ ስለው ተመለስ አንተንስ እንደ ሌሎቹ ለፈቃድህ አልተውህም አለኛል እና ሄን አይቸነቃው አለ ያው እግዚአብሔር መቼም እንወ ካለ ነሆኑ ዲቪውም ምን እንደሆነ ሳይታወቅ ተበላሽ ያው ታቃለ ከላይ ከተዘጋኩ አይከፈትም ያው በሰላም በጤና እስካሁን ሀገር ቤት ያገለግላል ምን ነው በቃ እሱ ካለ አለ ነው ካልሆን አይሆንም ጋምቤላ ካለ አሜሪካን ሀገር ሄደ ስቄታ መልቱን አትችል በቃ እዛው ጋ እንዴት አድርግ የመኖር ነው ማለት ያለብን ለምን የእኔን ኮንፈርት አደለም ሊጠብቅልኝ የመጣው የእኔ ስራ ብሎ እሱ ከዘላለም ባለው እቅድ ውስጥ ልጄ እዚህ ጋ ነው ሲሄድ ስራ የሚሰራልኝ ብሎ ወዳለበት ነው የሚሸኝ እግዚአብሔር የሰጠንን ኃላፊነት በትክክል መወጣት እንድንችል ይርዳ ምሪት በቅዱሳን ህይወት በእግዚአብሔር መንገድ ውስጥ አለ ሌላው ነጥብ አስረኛ በመንገድ ውስጥ አቅርቦት አለ ፕሮቪዥን የምንለው እግዚአብሔር ለሚያስፈልገን ነገር አቅርቦት በመንገድ ውስጥ አለ አሁንም ስለ እስራኤል ጉዞ ትንሽ መናገር ቢያስፈልግ በእስራኤል ጉዞ ውስጥ ትልቁ ፈተና ሰዎች ቁጭ ብለው ከመከሩ ትልቁ ፈተና የሚሆነው ምግብ ነው ሁለት ሚሊየን ለሚሆን ህዝብ ምድረ በዳ ውስጥ ምግብ ኬት ይመጣል ይህንን ሙሴ የራሱ ከእግዚአብሔር ጋር ተከራክሯል ታውቃላችሁ አይደል በመናው ሳይሆን ስጋ ብለው ማለት ነው መጡና እነሱም በእምነት አይመስለኝም እንዳው ነገር ለመፈለግ ነው የሚመስለኝ እንዳው የእነሱ ሳመጣጥ መተው ሙሴ አሉ አይናችን ይህንን መና ማየት አሉ በቃን እስከዛሬ መናን የበላ ነው አሁን ግን አሉ ስጋ እንፈልጋለን አሉ ሙሴ አረ ተዉ ተዉ ስጋ እዚህ ኬት ይመጣል ተዉ አናቅም ስጋ አምጣ አሉት በረሃ ውስጥ አስበው በመኪና እኮ ከወጡበት ከተማ ቢካሄድ ለረጅም ቀናት የሚፈልግ ቦታ ላይ ያሉት በመኪና ነው መነግረ እንግዲህ እነሱ ደግሞ ምንም መኪና ምናም በሌለበት ዘመን ስጋ ከዛ መጣና እግዚአብሔር ወይ ነኝ ሰው ነገር ሲፈልጉት አሁን ስጋ ይሉኛል ሲለው ስጋ ነው የፈለጉት አለው አንድ ቀን አይደለም አለው እ አምስት ቀንም አደለም አለው እሺ አንድ ሳምንትም አይደለም አለው ኦኬ ለወር በአፍንጫቸው እስኪወጣ እንደዛ ተቀባለ እስኪወጣ ድረስ ስጋ ይበላሉ አለው ሙሴ ዞረበት እና መቸም ሌላ ሰው ሄዶ ሊጠይቅ አይችልም እግዚአብሔር ራሱ እንደ ያለው ጌታ ሆይ ያለው 600 ሺህ እግረኛ ሴቶቹና ጻና ሳይቆጥሩ 2 ሚሊዮን ህዝብ እንዳያዝን ታውቃለህ አይደል እና ለዚህ ሁሉ ህዝብ ኬት ነው ዝጋ የሚመጣው አለው ሲለው እግዚአብሔር እንዲህ ይሆን እንደሆነና አይሆን እንደሆነ ታያለ በውኑ የእግዚአብሔር እጅ አጭር ነውን አለው ይላል ሃሌሉያ አምላክሽ እጁ ረጅም ነው ሃሌሉያ ሰዎች በማይደርሱበት ቦታ ይደርሳል አልቋል የተባለውን ነገር በአዲስ መልክ ያስቀጥለዋል ሰዎች ደርሰው ሊረዱኝ አይችሉም ብለሻል እሳየው አልረዱሽ የሰራዊት ጌታ እግዚአብሔር ደርሶ መርዳት ይችላል በበረሃ ውስጥ ሁለት ሚሊዮን የሚሆነውን ህዝብ እንደተናገረው ድርጭት በነፋስ አምጥቶ ስጋ እንዲበሉ እንዳደረጋቸው ቃሉ ይናገራል እግዚአብሔር ካለ ይችላል እየመራህ ከሆነ በምሪት ውስጥ አቅርቦት አለ ፕሮቪዥን አለ ዝም ብሎ አይደለም የሚመራ ለዚህ ነገር ስትል አለ ያንዳንዴ ችግሩ ምንድን ነው እኛ የሚያስፈልገንን አይደለማ ምንፈልገው የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል አላለም ፊልጵሶስ አ 19 ላይ አምላኬ እንደ ባለ ጠግነቱ መጠን ይላል በክርስቶስ ኢየሱስ የሚያስፈልጋችሁን አሁን ይህንን ስታይ ዝም ብሎ እንደ በገፊ ሰጣህ አይመስልም መስለ ግን ተስርኩ ማሰር ያርጎልሃል የሚያስፈልጋችሁን ሚል ዝም ብለ የምትፈልገውን ሁሉ አይደለም ይሞላባችኋል አለ ይላል ሲያስፈልግ አለ አገር ቤት ያሉ የነበሩ በተለይ ነኝ ነባር አገልጋዮች አንዳንድ ሲናገሩ ሰምቻ የሆነ ቦታ ሄዱና አንዳንድ ነገር አስፈልጎኛል ይላሉ ገንዘብ አለ ሲባል አዎ አዎ አለኝ ይላሉ ግን በእርግጠኝነት በለቼክ ስታርጋቸው ብሩ የላቸውም ዳይሬክት ስል አባቴ ባንክ ውስጥ አለ በሚያስፈልገኝ ጊዜ ነው ልክልኝ ይላሉ እግዚአብሔርም ማለታቸው እውነትም በሚያስፈልግ ጊዜ አቅርቦት አለው አሜን ትላላችሁ ማመን ግን ያስፈልጋል በምሪት ውስጥ እግዚአብሔር በረሃብ የሞተ ልጅ የለውም ለምን የሰራውት ጌታ እግዚአብሔር አቅርቦታለሁ ማቴዎስ 631 ላይ በጣም የምናውቀው ቃል ነው ይህን ሁሉ አሕዛብ ይፈልጋሉ ደግሞ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል ይላል ማቴዎስ 6 እንግዲህ በጣም የሚታወቅ ክፍል ነው በተለይ ከፍ ብሎ ስታየው ምንድን ነው የሚለው ለምንድን ነው የምትጨነቁት ይላል ስለምትለብሱት ልብስ ስለምትበሉት ምግብ ለምን ይላል እስቲ የሰማይ ወፎች ተመልክቷቸው በረሃብ ሲሞቱ አይታችኋል እነሱን የሚመግባችሁ የሚመግባቸው የሰማይ አባታችሁ ነው የእነሱ እኮ አባት አይደለ አምላክ ፈጣሪያቸው የእናንተ ግን አባት ነው እነሱን የሚመግበዋል ከዛ ልብስ ንሳል ስለ ልብስ ለምድረ የምታዝኑት የምትጨነቁት የምድረ በዳን አበቦች ይዋለ እንዴት ከለርፉል እንደሆኑ እንዴት እንዳጌጡ ተመልክቷቸው ጠቢቡ ሰለሞን እንኳን በዛ ሁሉ ክብሩ እንደነሱ እንደ አንዲቱ አልለበሰም አለ ስለዚህ እሱን ያለበሰ ያንን የምድረ በዳ አበባን ያስጌጠ አመላክሽ ከሆነ አንቺን ያለብሳል አንተን ያበላል ያለብሳሃል እግዚአብሔር አምላክ የተመሰገነው ስለዚህ በመንገድ ውስጥ አቅርቦት አለ መዝሙር 34 ቁጥር 10 ላይ ባለጠጎች ደህዩ ተራቡ እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎድሉም ይላል መዝሙር 34 ቁጥር 10 ባለጠጎች ደህዩ ተራቡም እግዚአብሔርን የሚፈልጉ ግን ይላል ምን ማለት ነው አንድ ቀን የሰዎች ብልጽግና ክብር ድንገት ሊጠፋ ይችላል በሆነ ነገር እግዚአብሔርን የሚፈልጉ ግን ነገራቸው ከእግዚአብሔር ጋር ነዋ የተሳሰረው እዛ ኤርሚያስ 17 ተቁጥር ሰባት ጀምሮ የእግዚአብሔር ቃል ምድር የሚለው እግዚአብሔርን በእግዚአብሔር ላይ የሚታመነው ግን እርሱ ብሩክ ነው ይላል ከላይ ከቁጥር አምስት ጀምሮ ስጋ ለባሽንክንዱ የሚያደርግ በሰው የሚታመን ይል እርጉም ነው ይልና እሱ በምድረ በዳ እንዳለ ቁጥቋጦ ይሆናል ይላል ቁጥር ሰባት ላይ ዝቅ ብሎ በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነለት ሰው ብሩክ ነው ይልና እሱም በውሃ ዳር እንደተተከለ ዛፍ ይሆናል ስሩንም ወደ ወንዝ ውስጥ ያስገባል ይላል ሙቀት ሲመጣ አይፈራም ድርቅ ሌሎች ጓደኞቹ ጣውልገው በሀሩሩ ሲቃጠሉ እሱ ነው ስሩን ምንጩ ላይ ዘርግቷል ፍሬያማ ይሆናል ይላል ከእግዚአብሔር ጋር አብረው ስለሚኖሩ ሰዎች የተነገረው ይሄ ነው እግዚአብሔር አምላክ የተመሰገነ ይሁን ሌላው አስራ አንደኛው ነጥብ በመንገዱ የሚሄዱ ይበረታሉ ይበረታሉ ይህን መጽሐፍ ቅዱስ ይናገራል በተወሰነ ደረጃ ኃይላቸው እየጨመረ ከሚሄደው ከሚለው ጋር ትንሽ ይቀራረባል ግን ይሄ የራሱ የሆነ ነገር አለው በመንገዱ የሚሄዱ ይበረታሉ እዩ አታም ስለተባለ ስለ አንድ ንጉስ ሁለተኛ ዜና 27 ስድስት ላይ እንደዚህ ተብሎ ተጽፏል ሁለተኛ ዜና 27 6 እዩ አታም በአምላኩ በእግዚአብሔር ፊት መንገዱን አቅንቷልና በረታ ይላል አሜን ተላለው ሃሌሉያ መንገዱን ምን ብሏል አቅንቷልና በረታ ለምን እግዚአብሔር እጆቹን ያዘው ሃሌሉያ ስለ ዮሴፍ ሳስብ ዮሴፍን ከወንድሞቹ ልዩ ያደረገው ምንድን ነው ዮሴፍ የተለየ ትምህርት ቤት ተምሯል የተለየስ እውቀት ነበረው የተለየስ ጉልበት ነበረው የተለየስ ኃይል ነበረው መጽሐፉም እንደሚል ዮሴፍ ትንሹ የፍሬ ዛፍ ነው አለ እንደውም ትንሹ ነው ሚለው እውነትም ትንሽ ነ ከመጨረሻ ሁለተኛ ነው ከቢንያም በፊት ዮሴፍ ትንሹ የፍሬ ዛፍ ነው ቀስተኞች አስቸገሩት ነደፉት ተቃወሙት ይልና ቀስቱ ግን የእሱ እንደ ጸና ቀረ የእጆቹም ክንዶች በያዕቆብ አምላክ ክንዶች በረቱ ይላል ሃሌሉያ እግዚአብሔር ካንተ ጋር ከሆነ አያላን በምድር ላይ ያሉ ነገስታት ተነስተውብህ የደከም ክትመስላል የወደቅ ክትመስላል ግን ኃይልህ እየጨመረ ይሄዳል ሀሌሉዋ እየበረታት ሄዳል ለመሰለ ተደግፈሃል ክንድህን የያዘው የሰራዊት ጌታ እግዚአብሔር ክንዶች ነው የእሱ እጆች እስካልደከሙ ያንተ እጆች አይደክሙም የያዘህ እሱ ኗ የሙሴ እጆች ደከሙ ይላል አይደል አሮንና ሆር ድንጋይ ወስደው በግራና በቀይ ደገፉት ይላል ሰው እንኳን ደግፎ የተወሰነ ያስጌዳል እግዚአብሔር የዘላለም ክንዶች ናቸው እኮ ያዙ ልህ ሃሌሉያ አይደክምም አይታክትም ማስተዋሉም አይመርመርም ይላል እግዚአብሔር ትልቅ ነው በረታ ይላል ኢዮብ 17 9 ላይ ጻድቅ መንገዱን ያጠነክራል እጁም ንጹህ የሆነ ኃይል እየጨመረ ይሄዳል ይላል ኢዮብ 17 ጻድቅ መንገዱ ምን ይላል ያጠነክራል እጁም ንጹህ የሆነ ኃይልን እየጨመረ ይሄዳል ይላል የው እጅህ ንጹህ ከሆነ ኃይልህ እየጨመረ ነው የሚሄደው ልንገር ሽህቴ አንቺ ብቻ በንጽእና ተመላለሽ ኃይልሽ እየጨመረ እየበረታሽ እየበረታሽ ትያለሽ ጻድቅ መንገዱን ያጠነክራል ይላል እጁም ንጹህ የሆነ ኃይል እየጨመረ ይሄዳል አሁን የብዙቻችን ችግር ምንድን ነው ይሄ በተለይ ማመቻመች የሚባለው ቃል አላል ኮምፕሮማይዝ ማድረግ አቤት ሱቁ በቃ የሁላችን የከሌከከሌ የለው የሁላችን ድካም ነው ታቃላችሁ በቃ እጥፍ ልስልስ አደለ ሰው ስናይ ፍርት ቀይር ነገሩ ያው ስምና ተግባር የሚለውን ሳስብ አንድ ወደ ልብ የሚመጣ ነገር ነበር ድሬዳዋ ከተማ እዛ እኖር ነበር የተወሰነ ጊዜ እና እዛ የምኖርበት ቤት ጓደኛ የነበረ በጣም ቤስት ፍሬንዴ ከሱ ጋር ነው አንድ ጋር የምንኖረው እዛ መውጫችን ላይ አንድ ቤት አለ ጭፈራ ቤት ነው እና ማታ ማታ ሁኑ ሲያደርጉ ይሰማናል የቤቱ ስም ምንድን ነው ቤተል እግዚአብሔር ያሳየችው ጭፈራ ቤት ነው ቤተል ጭፈራ ቤት ዳይሬክት አይደል ቤተል ማለት እግዚአብሔር ቤት ማለት ቤት ኤል እነሱ ደግሞ ድብና ያለ ጭፈራ ቤት ቤተል ነው የሚለው መቼም በእውቀት አይመስለኝም ያው ሽማጋንን ክፉ ነው እንግዲህ ወይ የባለቤቱ የሰው የባለቤቱ ሚስት ትሆናለች ቤተል አላቅ ግን ጭፈራ ቤቱ የሚለው ቤተል የጭፈራ ቤት ነው እና የአንዳንድ ሰው ህይወት እንደሱ ሆኗል ወንድሜ ቤተ ጭፈራ ቤት ይህ እግዚአብሔር ያድንን ገባቸዋል። ላይፉ ሌላ ስሙ ሌላ እንደ ሱ ከሆነ አትገናኝ በመስመሩ ለሚሄዱ ሰዎች ነው ማወራው በመንገድ ውስጥ ለገቡ ሰዎች ነው ማወራው ኃይላቸው እየጨመረ ይሄዳል አይሸነፉም አይቻሉም ከብረትም ሶስት ሰው ይልቅ የጸኑ ናቸው ሚስጥር ውስጥ እጃቸው ተደግፈዋል። ሃሌሉያ እግዚአብሔር የተባረከ ይሁን መዝሙር 37 ላይ ስቲላንበው መዝሙር በቅነፍ 37 ቁጥር 34 እንዲላል 37 34 እግዚአብሔርን ደጅ ጥና መንገዱንም ጠብቅ ምድርን ትወርስ ዘንድ ከፍ ከፍ ያደርጋል ኃጢያተኞችም ሲጠፉ ታያለህ ይላል ሀጣን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሙ አየሁት ብመለስ ግን አጣሁት ፈለኩት ቦታውንም አላገኘው ስለ ሁለት ሰዎች ያወራል እዚ ጋር ቁጥር 34 እግዚአብሔርን ደጅ ጥና መንገዱንም ጠብቃልና ምድርን ትወርስ ዘንድ ከፍ ከፍ ያደርጋል ኃጢአተኞችም ሲጠፉት ያለ ብሎ ኃጢአተኛ ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት ይላል ያው ሁለቱም እንደ ለመለሙ ያሳያል በተለያየ መንገድ ግን በደንብ ለምልሞና እንደ ሊባኖስ ዝግፋ ወጥቶ የታየው ኃጢያተኛው ነው የሚያስደነግጠው ግን ስመለስ ይላል አጣሁት ቦታውን እንኳን አጣሁት ይላል እንደ ሊባኖስ ዝግባ በአለም ትልቁ ዛፍ ነው እንደሱ ለምልሞ የነበረው ሰውዬ ሲመለስ አጣው ቦታው የቱ ጋር እንደነበር ራሱ ጠፋብኝ አንተ ግን ይላል እግዚአብሔር እንደጅ መንገዱንም ጠብቅ ምድርን ትወርስ ዘንድ ከፍ ከፍ ያደርግሃል ይላል በእግዚአብሔር ከፍ ማለትና በራስ እውቀት በክፋት በአጋንንቶች ከፍ ማለት ይለያያል በእግዚአብሔር ከፍ የሚሉ ኃይላቸው እየተጨመረ ይሄዳል እሺ ለዚህ ሁሉ ማሰሪያ የሚሆነኝን 12ኛ ነጥብ ልናገር ከመንገዱ መውጣት ዋጋ ያስከፍላል ከመንገዱ መውጣት ዋጋ ያስከፍላል ምሳሌ 14 14 ላይ የእግዚአብሔር ቃል የሚለውን እኒ ምሳሌ 14 14 ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል ጽድቁን ጻድቅም ሰው ደግሞ በራሱ ይላል ከፍ ብለን ከ12 ጀምሮ ብናያው ጥሩ ነው ባለም አንስተ ናታለች ቁጥር 12 ለሰው ቀን የምትመስል መንገድ አለች ፍጻሜዋ ግን የሞት መንገድ ነው በሳቅ ደግሞ ልብ ያዝናል የደስታም ፍጻሜ ለቅሶ ነው ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል ጻድቅም ሰው ደግሞ በራሱ ይላል ከላይ ምን ይነግረናል ለሰው ቀን የምትመስል መንገድ አለች ፍጻሜዋ የሞት ነው ይላል ከዛስ ምን ልቡን ከጽድቅ የሚመልስ ወይም ከዚህ መስመር የወጣ ሰው የመንገዱን ፍሬ ይበላል ይላል ይው በተለይ ብዙ ጊዜ በሰዎች ህይወት ክፉ ነገር የሚመጣው ብዙ ጊዜ የሚለው ሲሰመርበት እንደ ወጣ ሲሉ እግዚአብሔር በበትር ይዞ እኳ እያደረገ አለፍ ሲሉ እንደው እየመታቸው አደለም ከዋናው መስመር ከወጣ ሌላ መስመር ውስጥ ያለው መስመር ውስጥ ያለው ነገር ነው የሚያገኘ ገባ ሃይዌይ እየነዳህ አስበው ድንገት መንገድ ለቀህ ብትወጣ መንገድ አይደለም ያኛው ስለዚህ የሚያገኝ ነገር ከመንገዱ በመውጣት ምክንያት ነው መገልበጥ ይኖራል መጋጨት ይኖራል ብዙ ነው ጣጣው ግንስ ምክንያቱም ይስጥሩካል መንገዱ ውስጥ ያለው ፍሬ ነው የሚያገኘ ለምን ያኛው መንገድ የጽድቅ መንገድ አይደለማ ሰይጣን አለበት አጋንንቶች ይሰሩበታል እዛ መንገድ ውስጥ እዛ ውስጥ እስከ ድረስ ያኛው ነገር አይንካይ ማለት አትችልም ይነካሃል እዚሁ ምሳሌ ምራፍ አንድ ላይ በተለይ ይህንን በደም አድርጎ ያስቀመጠው ጠቢው ሰለሞን ነው እንደው ላነበው ክፍሉ በጣም ወሳኝ ስለሆነ በዛ ይላል ግላ ላነበው ከቁጥር 23 ጀምሮ ምራፍ አንድ ወደ ዘለፋዬ ተመለሱ እነሆ መንፈሴን አፈስላችኋለሁ ቃሌን አስተምራችኋለሁ በጠራው ጊዜ እምቢ አላችሁ ይላል እንቢ ስላላችሁ እጄንም በዘረጋው ጊዜ ማንም ስላላስተዋለ መክሬን ሁሉ ግን ቸል ስላላችሁ ዘለፋዬንም ስላልፈቀዳችሁ እኔም ስለዚህ በጥፋታችሁ እስቃለው ጥፋትን በመጣ ጊዜ አላግጥባችኋለሁ ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ ጥፋታችሁም እንዳውሎ ንፋስ በመጣ ጊዜ ጭንቀትና መከራ በወረደባችሁ ጊዜ የዚያን ጊዜ ይጠሩኛል እኔ ግን አልመልስም ተግተው ይሹኛል ነገር ግን አያገኙኝም አልና እውቀቴን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀዋል ንቀዋልና ስለዚህ የመንገዳቸውን ፍሬ ይበላሉ ከራሳቸው ምክር ይጠግባሉ ይላል ስለዚህ የመንገዳቸውን ፍሬ ይበላሉ ከራሳቸው ምክር ይጠግባሉ አየ ከላይ እግዚአብሔር የሚናገረው ነገር አለ ዘለፍኩ አልሰሙኝም መከርኩ ኖ ብዙ ጊዜ አለ ወደ ዘለፋ የተመለሱ አልኳቸው እጄን ዘርጋው እንደፈለካሉ ምክሬን ቸላሉ ሊሰሙኝ አልፈለጉም ማለት በኋላ እንዴ አለ እግዚአብሔር በጥፋታችሁ ቀን እኔ ደግሞ ስቃለው መከራ መጣብ ብላችሁ ስትጮው አላግጥባችኋለው ተግተው ይሹኛል አያገኙኝም አልና ለምን ስንለው እውቀቴን ጠልተዋል እግዚአብሔርን መፍራት አልመረጡም ምክሬን አልፈቀዱምና ዘለፋይን ሁሉ ንቀዋል ስለዚህ የመንገዳቸውን ፍሬ ይበላሉ ከምክራቸው ከራሳቸው ምክር ይጠግባሉ አለ ለምንድን ለምን የሚለው እኔ በትክክለኛው መንገድ ሄዱ ስል ኖ አላችሁኝ እኔ እኮ ዴስቲኒውን አውቃለሁ እንዴት እንደምከድ አውቃል መከርኩ እንቢ አላችሁ እናስ በሌላ ነው የሚሻለው አላችሁ ስለዚህ ያ መንገድ የት እንደሚወስዳችሁ አያለው ጥፋት እንደሆነ እኔ ያውቀዋለሁ ያን ጊዜ ውስጥ እኔ አልሰማም ለምን መክሬ ዘልፌ ቢብላችኋል ከመንገዳችሁ ፍሬ ነው እየጠገባችሁ ያላችሁት ይላል መቼም ቅድም እንዳልኩት እግዚአብሔር ለሁሉ ሰው መፍትሄ ያለው አምላክ ነው ግን ከመንገድ መውጣት ዋጋ ያስከፍላል አንዳንዴ ትንንሽ የሚመስሉ ውሳኔዎች ትንሽ ናቸው በቃ ለጊዜው የተደረገች ትንሽ የምትመስል ውሳኔ አቤት ጨደዋ ላይፍ ታይም ይሆናል እንደዚህ ገጥሟች እንደሆነ አላ ላይፍ ታይም ጥቂት ደቂቃ የሆነ ውስተት ህይወትን ዘመን ሁሉ ተከትሎ መሄድ ይሆናል ስለዚህ ከእግዚአብሔር መንገድ በተቻለ መጠላ ለመውጣት የእግዚአብሔር ምረት እየጠየቁ በመንገድ ውስጥ መሄድ ያስፈልጋል በራስ መንገድ በተለይ መሄድ በቃ እኔ ይህንን ወስኛለሁ ብሎ የለም ከእግዚአብሔር ጋር ሳይመክሩ እዛ እያሱ ምራፍ ዘጠኝ ላይ ያለው ቃል እነኛ የገባኦን ሰዎች በቃ እንደ መሪ ሁሌም ቻለንጅ የሚያደርጉኝ ናቸው እንደ አገልጋይ እያሱ ጋር የመጡት እነኛ ትዚላቸኋል መጽሐፍ ቅዱስ የምታነቡ ሰዎች የተበጫጨቀ ልብስ አሮቅ ልብስ ለብሰው ጫማቸው የተቀዳደደ እንደዚህ የያዙትን እንጀራ ያያዙበት እቃ የተቀዳደደ ነው ውሃ የያዙበት እቃ አልቋል እና ዱላ ይዘው እንዲያሉ መጡ ጸጉራቸው ያደገ ጢማቸው ያደጉ ሰዎች እየተንገዳገዱ መጡ አቤት ነው ሲባል መሪዎቻችሁ የትን ያሉት አሉ አረኑኑ ተባሉ እያሱ ጋር ወሰዷቸው ሲባል ከሩቅ መደር ዝናችሁን ሰምተን መጣ እግዚአብሔር በእናንተ ያደረገውን ዝና ሰምተን ነው ይሄ ልብስ የለበስነው ልብስ መንገድ ስንጀምር አዲስ ነበር አሉ የያዝነው አቁማዳ ይሄ ምግቡን የያዝንበት እቃ አዲስ ነበር እዚጋ ጋ ምታ ሁሉ ነገር አዲስ ነው ምግቡ ራሱ የሻገተው ተጉዞ ብዛት ነው አሉ እና እባካችሁ ዛገር መጣችሁ እንዳታጠፉ ነው አሉ እያሱ ደግሞ እግዚአብሔር ዛ ድረስ ትሄዳላቸው አላላቸውም ስለዚህ ጌት ነው ሲባል በቃ እንደዚህ የትና የት ሉ ከዛ ምን አለ እያሱ ሽማግሌዎቹ ሰባዊ ሽማግሌ ጠራ እነህ ሰዎች እንዲህ ብለዋል እኛ ዛ እንሄዳለን እንዲ ያለ አረ አንሄድም አሉ ታደ ምን እናርግ እንማልላቸው አሽ ያሉ ማሉላቸው እኛ ዛ ድረስ ስለማንሄድ ችግር የለም እናንተን የሚነካ እግዚአብሔር ጣላው እናንተን የሚነካ ክፉ ነገር ይምጣበት አሉና ማሉ ወዲያው ሰዎች ይዞራሉ እና እንግዲህ እግዚአብሔር ይመስገን እኛ ፈራናችሁ ምን እናርግ ወደን አደለም ይቀርታ አርጉልናሉ ምኑ ሲባል ከዙ ተገባውን የመጣ ነው ያው ልናል ትንሽ ነካችኋለሁ ብትሉት እንግዲህ አሉ ለካት ያተረኞች ናቸው ምን ሲባል አይዙ ተጎረቤን የመጣ ነው ወይ በእነሱ ምክንያት ገባኦናውያን አልተነቁም ምክንያቱም እነኛ ሰዎች አሁን ዳይሬክት ምን ሆነ እግዚአብሔር ነው የሚጣላችሁ ማሉላቸው ይላል ኪዳን ገቡላቸዋ መጽሐፉ እዚህ ጋር እንደሚለው ነገር ነው አሁን ይህን ታሪክ እንዳነሳ ያስነሳኝ እግዚአብሔርን አልጠየቁም ነበር ይላል ባልተጠየቀበት ነገር ተጠያቂ አይደለም የምንለው ለዚህ ነው አየ እግዚአብሔርን አልጠየቁም ስለዚህ ዋጋ ከፈሉ በኋላ ግን በንዴት ምን እንዳደርጓቸው ታቃላል እንጨት ፈላጭ ውሃ ቀጂ መግደል አይችሉም ችሉ ይህን ማድረግ ይችላሉ ቢያንስ እነኛ ደግሞ ህይወታቸው ከጠረፈ ምንቸገራቸው እንጨት ፈልጠውም ውሃ ቀርተውም ይኖራሉ እንደሱ ነው ያኖሯቸው ካልጠየከው አድርገ ልታጣራበት ሞክር ውጤቱ ነው የሚነገርህ ስለዚህ ነው በተለይ ጋብቻ ላይ ሰው መጠንቀቅ አለበት የምንለው አንዳንድ ሰው ከገባ በኋላ ነው የሚያጣራው አሉ ታልገባው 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 ብሎ አረረጋ ኖ በቃ እኔ እንዴት እንዴት ልኖርላችሁ ነው አስገቡኝ አስገቡ ግባ ተብሎ ልክ ከገባ በኋላ መግባቴ ግን ልክ ነው ብሎ ያስባል ሲኦልና ትዳር መግቢያ በር ብቻ ነው ያለው አሉ መውጭ አይለውም ስለዚህ አንዴ ተገባ ጨርስ ነው እኛ ደግሞ ምንለው እግዚአብሔርም የሚለው ስለዚህ ምንድን ነው ውሳኔዎች አንዳንድ የማይቀለበሱ ናቸው ሰይጣን ደግሞ የሚመች የሚመስል ነገር ያመጣል በቃ በህይወት መንገድ ላይ ከመንገድ እንድንወጣ ይጋብዛል አገር ቤት አንዲት መሰክር አንድ የሰማዋት ስራ ለመያዝ በጣም ትፈልግ ነበር ወደዛ ብትል ወዲህ ብትል ሊሳካላት አልቻልም ያው የአገር ቤት ነገር እንደምታውቁት ነው በኋላ አንድ ጊዜ አንድ ባለስልጣን ቀጠራት በቃ ቀጠራት ስራውን ሳይሆን ላግኝ ይሻላት ማለት ነው እንገናኛለን ያው ለጤናማ ነገር አደለም እሷ ደግሞ ያው ብዙ ታግ ላይ ስራውን ለመሞከር እንግዲህ እንደፈለገ ብላ ብቻ የሆነ አይኗን ጨፍና ልትሄድ በቃ ሄዳሉ የሚለኝ ሰማሉ አይነት ብላለች ከዛ ቻርች ፕሮግራም ላይ አገልጋዩ ሰብኮ እንደጨረሰ እንጸልይ ብሎ አንዲት እህታሁን ቀጠረዋለች ከዚህ ስትወጪ ያላት ጌታ እንዲህ ብለ ጠይቃት ነው ያለኝ እንኳንስ ስራ አይደለም የዘላለምሽን ህይወት እንኳ ቢቀይርልሽ ለምን ታሳዝኝኛለሽ ይልሻ በላታል በቃ ልጅቷ እንዴት እንደሆነች ልነግራቸው አልችልም እና አየ ሰይጣን እግዚአብሔርን ካሳዘንክለት ከመስመር ከወጣለት ምንም ነገር ሊያደርግልህ ይችላል ግን ያ በመንገድ ውስጥ ያገኘኸው ነገር አይደለም ውጤቱ ኪሳራ ይሆናል ከመንገዱ መውጣት ክፉ ነው ምሳሌ 22 ቁጥር አምስት ላይ ምን ይላል ምሳሌ 22 ቁጥር አምስት እሾህና ወጥመድ በጠማማ ሰው መንገድ ናቸው ነፍሱን የሚጠብቅ ግን ከእነርሱ ይርቃል ይላል እሾህና ወጥመድ በጠማማ ሰው መንገድ ናቸው ይላል አይገርምም እሾህና ወጥመድ እንግዲህ ይገባቸዋል መችም ዳይሬክት ስለ ሾክ አይደለም የሚያወራው ወይ ደግሞ ስለ ወጥመድ ይሄ ሊትራሊ ስኔርስ ነው እንደው የሆነ ሚያዣ አይደለም የሚያወራው ግን ህይወት የሚጠመድበት ነገር የሚበላሽበት መንገድ ነው ነው የሚያወራው ወገኖቼ መንገዱ የኔ ምርጫ አልነበረም እሰየው እንኳን በራሱ መንገድ መራኝ ለጊዜው ደስ አላለኝም ነበር አዎ ለጊዜው ደስ አላለሽም አሁን እየሄድሽ በተያለሽው መንገድ ትክክለኛው መንገድ እስከሆነ ድረስ እስከ መጨረሻው ድረስ ጥርስሽን ንከሺ ስጋዬን በጥርሴ ይይዛለሁ ቢገለኝም እንኳን እርሱን በትግስት ጠብቃለሁ እንዳለኝ እንደዩ እስከ መጨረሻው ድረስ በዚህ መንገድ ለመሄድ መወሰን ያስፈልጋል እግዚአብሔር አምላክ የተመሰገነ ይሁን እንጸልያለን